ሰላም ጤና ይስጥልኝ ተመልካቾቼ እንደምን ሰነበታችሁ። ዛሬ ደግሞ እንደዚህ እንደምታዩት ቆንጆ የጾም ቅቤ አብረን እናነጥራለን። እንዲሁም ደግሞ ባነጠር ነው የጾም ቅቤ ቃተኛ እንጋግራለን። እነዚህ ነው ለንሰራ የመጣሁት ማለት ነው። ትወዱታላችሁ ይገምታለሁ። አብራችሁኝ እንድትቆዩ ጋብዛለሁ። ቃተኛው እንደዚህ እንደምታዩት በጣም ያምር ቆንጆ ብሉኝ የሚል ቃተኛ ነው የምንጋገረው። እንግዲህ ቅቤያችንን ነው የምናነጥረው። በቅድሚያ እኔ ወደ ስራው ገባለሁ። እናንተ ደግሞ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እዚህ ጋር ቅቤውን ለማንጠር የሚያስፈልጉኝን ቅመማ ቅመሞች አዘጋጅቻለሁ። የተፈጨ ኮረሪማ፣ ኮሰረት፣ ነጭ አዝሙድና ጥቁር አዝሙድ፣ ትንሽዬ ምን የምጠቀመው የጾም ቅቤ ይሄኛው ነው፣ ቬጋን ነው። ስለዚህ እኔ ተጠቀምኩት ይሄን ነው። እንግዲህ ያው እንዳያችሁት ድስት ላይ ወይ ደግሞ መጥበሻ ላይ የኔ ትንሽ ስለሆነ በእንደዚህ አይነት መጥበሻ ላይ አድርጌዋለሁ ማለት ነው። እሳታችንን ዝቅ ባለ እሳት አድርገን እንደዚህ ቅቤው ከቀለጠልን በኋላ ቅመማ ቅመሞቻችንን አንድ ባንድ እንጨምራለን። ያው እኔ በዛ ያለ ኮረሪማ ስለምፈልግ ትንሽ በዛ አድርጌዋለሁ። እናንተ እንደፈለጋችሁ መጠናችሁን መወሰን ትችላላችሁ። አሁን የጨመርኩት ደግሞ ኮሰረት ነው። ከዛ ነጭ አዝሙድና ጥቁር አዝሙድ ትንሽዬ፣ በጣም ትንሽ እሱን እና አንድ ፍሬ ነጭ ሽንኩርት ጨምራለሁ። ቀይ ሽንኩርት ካላችሁ ያው ያበሻው ማለት ነው እሱን መጨመር ትችላላችሁ ትንሽዬ። ስለዚህ እኔ በእንደዚህ አይነት መልክ ነው ቅቤውን የማንጥረው። በጣም ዝቅ ባለ እሳት ቀስ አድርገን እናንጥራለን። አሁን እንግዲህ እንደምታዩት እዚህ ደረጃ ላይ ደርሷል። ያው ቪዲዮ ስለፈጠነ ፈጠን እያለ ነው የሚሄደውና ለዛ ነው ፈጠን እያልኩኝ አብሬ የማወራው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ቆንጆ ሆኖ ቅቤያችን እየደረሰልን ነው ማለት ነው። አሁን ትንሽ ትንካለ በኋላ እንደዚህ አውጥቼዋለሁ። እንደምታዩት በጣም የሚያምር የጾም ራሱ አይመስልም። በጣም የሚያምር ቅቤ ሆኖ ነው የተነጠረው ማለት ነው። ጣዕሙን በጣም ቆንጆ ነው። እንግዲህ እናንተ ቅቤ ስታነጥሩ የምትወዱትን ቅመማ ቅመም መጨመር ትችላላችሁ። እኔ ግን ያው ኮሰረትና ኮረሪማ ነው በብዛት የማደርገው ቅቤ ሳነጥርና እንደዚህ እንዳያችሁት ቆንጆ እና ትንሽ ያላሳየዋችሁ ትንሽዬ እርድ ጨምራለሁ ለከለር። ያው በጣም ብዙም አይደለም፣ በጣም ትንሽዬ ነው ብንያረኩት ቪዲዮ ውስጥ ስጨምረው ስላልገባ ነው። አሁን እንግዲህ እንዳያችሁት ቆንጆ ሆኖ ቅቤያችን ተነጥሮ ተዘጋጅቷል ማለት ነው። እኔ በጣም ትንሽ ስለፈለኩ ነው በእንደዚህ አይነት መልኩ አነስ ያለ ያነጠርኩት። እናንተ እንግዲህ በዛ ያለ ከፈለጋችሁ ያው መንገዱ ይሄ ነው። እናንተ ቅቤያችሁ ማብዛትም ማሳነስም ይቻላል ማለት ነው። ከዛ እንደዚህ ባነጠር ነው ቅቤ ደግሞ እዚህ ጋር እንጀራ ይጋገርኩ ነበረ። ቃተኛ እንጋግራለን ማለት ነው። አሁን የመጀመሪያውን እንጀራ ሰፋለሁ። ያው ሊጡ ትንሽ ወፈር ያለ ሊጥ ነው። ያው ቃተኛ ስለሆነ እንጀራችን መሳሳት የለበትም። እንግዲህ እንጀራው እንደዚህ እንደምታዩት በጣም ቆንጆ እንጀራ፣ አይኑ ራሱ እንደዚህ እንደምታዩት በጣም የሚያምር ሆኖ ነው እየጋገርኩት ያለሁት ማለት ነው። እና እንደዚህ የሚያምር እንጀራ ላይ ቆንጆ ቃተኛ እንጋግራለን ማለት ነው። ያው የቃተኛ እንጀራ ቃ ማለት አለበት፣ ትንሽ ከቂጡ ደረቅ ማለት ነው። ቃ ማለት እንግዲህ ቃ ማለት ምን ማለት እንደሆነ ምናልባት ከጠየቃችሁኝ በሚል ነው። ስለዚህ እንደዚህ እንደምታዩት ላሳያችሁ ነው እንጀራውን ያወጣሁት እንጂ እዚሁ ላይ ያለ ነው ቅባታችንን የምንቀባው ማለት ነው። ስለዚህ እንደዚህ የምጣዱን ሙቀት እንቀንሰውና ከዛ እዚህ ጋር ደግሞ እንዳያችሁት ቅድም ያነጠርነው ቅቤ አለ። ከዛ በርበሬ አዘጋጅቻለሁ። በሱ በርበሬን ለውስና ከዛ ቃተኛችንን እንቀባለን ማለት ነው። እንግዲህ እንደዚህ እንዳያችሁት በርበሬውን ጨምሬያለሁ፣ ቅቤ አድርጌያለሁ። ከዛ እንደዚህ አሳምረን ቃተኛችንን እንቀባለን ማለት ነው። ያው እንግዲህ
ቃተኛ እንግዲህ ስንቀባ አንዳንድ ሰው ቅቤ አይወድም፣ አንዳንድ ሰው በርበሬ ማብዛት አይፈልግም እና እኔ ግን እንግዲህ እንደዚህ መካከለኛ ሲሆን ነው የምፈልገው መቀባት ትችላላችሁ። እኔ ግን እንደዚህ ካፈሰስኩት በኋላ በማንኪያ ወይ ደግሞ ያው እንዲህ ብራሽም ካለም በእሱ እንደዚህ እንዳያችሁት ለማዳረስ ቅባቱ እንዲዳረስልኝ በአይኑ እንዲገባልኝ አድርጌያለሁ። እናንተ እንግዲህ እንደፈልጋችሁ ታድርጋችሁ መቀባት ይቻላል። ምንም አይነት እዚህ ላይ የተለየ ሙያ ማይጠይቅም። ያው ማንኛውም ሰው በቤቱ የሚሰራው አይነት ነው እና ያው ቅባቱን ማብዛትም ማሳነስም ይቻላል እናንተ እንደምትፈልጉት ማለት ነው። እኔ እንግዲህ አንደኛውን ቃተኛ እንደዚህ ጋግሬ ጨርሻለሁ። ከዛ ሁለት ነው የማደርገው ደራርበዋለሁ ማለት ነው። ከዛ አንደኛውን እንጀራ ደግሞ እናስፋና ከዛ ሁለተኛውን ቃተኛ እንደዚሁ አሁን ባደረግነው መንገድ አድርገን እንቀባና ትንሽ ቃ ካለ በኋላ መጀመሪያ የጋገርነውን መልሰን ምጣዱ ላይ እናደርጋለን። ከዛ እንቀባለን ማለት ነው። የቀባነውን እንደ አነባብሮ እንነብረዋለን። እንግዲህ እንጀራው እንደዚህ እንደምታዩት ቆንጆ እንጀራ ነበር እየጋገርኩ የነበርኩት። ሁለተኛውንም እንጀራ በምታዩት መልኩ እንደ መጀመሪያው ቅቤና በርበሬ አድርጌ እንደዚህ የቀባሁት ነው ያለሁት። በደንብ አዳርሰውና ያው የቅድሙ ላይ ትንሽ አነስ ብሎታል። ስለዚህ እዚህኛው ላይ በደንብ አድርገውና ስለምንደርበው የዚህኛውና የዛኛው ቅባት ለማመጣጠን እንሞክራለን ማለት ነው። ስለዚህ አሁን እንደዚህ እንደምታዩት ቆንጆ አድርጌ ቀብቻለሁ። ከዛ ይሄኛውን አወጣውና የመጀመሪያውን እንጀራ ምጣዱ ላይ አደርገዋለሁ፣ ትኩሱ ምጣድ ላይ። ያኛው ቀዝቅዞ ስለነበር ይሄኛውን እስከምንጋግረው ሞቅ ይልልናል ማለት ነው። ከዛ ይሄን ደግሞ ባናቱ እንደፋዋለን። እንግዲህ እንደምታዩት በጣም የሚያምር ብሉኝ የሚል እንጀራ ነው። እንጀራው ራሱ በባዶ ቢበላ ራሱ በጣም የሚያምር እንጀራ ነው። ያው ድርቅ እንዲል ስለፈለኩ ነው እንጂ እንጀራው በጣም የሚያምር እንጀራ ነው ያጋገርኩ የነበረው እና እንደዚህ እንደምታዩት ቅድም የጋገርነውን ቃተኛ እዚህ ምጣዳችን ላይ አድርገናል። ከዛ የሁለተኛውን ቃተኛ እንደዚህ በምታዩት መልኩ ደፋውና እዛ እንግዲህ በቃ የስረኛው ሞቅ ሲል አውጥተን በምንፈልገው መልኩ ቆራርሰን ቃተኛችንን እንግዲህ ቃተኛ ለቡና ቁርስ ይሆናል፣ ለምንፈልገው እንደ ስናክ መጠቀም እንችላለን። እንደዚህ እንደምታዩት ያማረ ብሉኝ የሚል ቆንጆ ቃተኛ ጋግረን ጨርሰናል ማለት ነው። እንግዲህ እኔ ቆራርሼ ለገበታ አቀርበዋለሁ። እናንተም አብራችሁን ቆይታችሁ ቀምሼ ምን እንደሚል ነግራችኋለሁ። አብራችሁን ቆዩ። እንግዲህ በምታዩት መልኩ ቆንጆ ሆኖ ተቆራርሶ ቃተኛችን እዚህ ደረጃ ላይ ደርሷል ማለት ነው። እንግዲህ ልቅመሰውና የቅቤውን ጣዕም ምን እንደሚል እነግራችኋለሁ። እና በጣም ቆንጆ የሚጣፍጥ ቅቤው ምንም ከኖርማሉ ቅቤ ብዙም አይለይም። ያደረግናቸው ቅመማ ቅመሞች ቃተኛችንን ቆንጆ የቅቤ ጣዕም እንዲኖረው አድርገዋል ማለት ነው። እስካሁን አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑ።